በትግራይ ህፃናትና አዛውንቶች ስቃይ የሚደሰተው ህዋት ከመሸ ከፌደራል መንግስቱ የተቃጣብኝን ጥቃት አክሽፍ ያለው ሲል የትግራይ ሰራዊት አዛዥ በሚለው በታደሰ ወረደ በኩል አስገራሚ መልእክትን አስተላልፏል። ጥቃት ተሰንዝሮ የነበረው በሶስት ምዕራፍ ነበር ያለው አዛዡም ይህንንም አክሽፈናል ብሏል። ምንም እንኳን አዛዡ ይህንን ቢልም በርካታ የቡድኑ ታጣቂዎች በተለይም በራያና ወልቃይት ግንባር እንደ ቅጠል እየረገፉ ይገኛሉ። ሰላም ጤና ይስጥልን ያንዳፍታ ቤተሰቦች፣ ለሰዓቱ ያዝናቸው ዜናዎች ወደናንተ የምናደርስበት ሰዓት ላይ ደርሰናል። አብራችሁን ቆዩ። ህዋት ጭንቅስ ይዘው ወደ ተምቤን ዋሻዎች መፈርጠት ጀምሯል። በጄኔራል ድንኩል የሚመራው አርሚ 5ም ወደ ቆላ ተምቤን በመኪናና በእግረኛ በሜካናይዝድ ለማጥቃት ተጭኖ ሲጓዝ የነበረ ቢሆንም ቦታው ሳይደርስ በአየር ኃይሉ ተደጋጋሚ በሆነ ድብደባ ጉዳት ደርሶበታል ተብሏል። አብዛኛውም ተበትነው እግራቸውን ወደ መራበት መሸሽ እንደጀመሩም ምንጮች አስታውቋል። በሌላ በኩል ዋነኛው የህዋት አፍና የፕሮፓጋንዳ መርጫ የሆነው ድምጽ ወያኔ ቴሌቪዥንም ዛሬ በድሮን ተደብደበ ተደብደቧል። የኢትዮጵያ አየር ኃይል በድምጽ ወያኔ ቴሌቪዥን ጣቢያ ላይ ዛሬ ረፋድ ላይ ባደረገው ከባድ የድሮን ድብደባ በጣቢያው ንብረት ላይ ከፍተኛ ጉዳት ማድረሱንም ነው ምንጮች የጠቆሙት። በድሮን ድብደባው የድምጽ ወያኔ ቴሌቪዥን ከፍተኛ ውድመት እንደደረሰበትም ተገልጿል። በሌላ በኩል በወልህ የተፈናቃዮች መጠለያ ጣቢያ 15 ንጹሃንን በግፍ የገደለው ቲፒኤልኤፍ ምን ያህል ለተፈናቃዮች እንደማይራራም አሳይቷል። የህዋት ቡድን በዋግምራ ብሔረሰብ አስተዳደር ከሶስት ወረዳ ተፈናቅለው በሰቆጣ ዙሪያ ወረዳ ወለህ የተፈናቃዮች መጠለያ ጣቢያ በተጠለሉ ንጹሃን ላይ በፈጸመው ጥቃት በመጠለያ ጣቢያው የሚገኙ 18 ንጹሃን ሰዎችን ህይወትም ቀጥፏል ነው የተባለው። የሽብር ቡድኑ በመጠለያ ጣቢያው የተፈናቃዮችን በእርዳታ የቀረበ ልብስ፣ መጋዘን ሰብሮ የዘረፈ ሲሆን ወጣት ተፈናቃዮችን አፍኖ እያስገደደ መውሰዱንም ተጠቁሟል። በርካታ የትግራይ ክልል ልጆች እያለቁ ነው ሲሉ በምዕራብ ግንባር እጃቸውን የሰጡ የህዋት ታጣቂዎች ተናግሯል። ለአሸባሪ ህዋት ሲዋጉ በምዕራብ ግንባር እጃቸውን የሰጡት እነዚህ ህጻናት እኩይ ድርጊት ተፈጽሞ የትግራይ ክልል ወጣቶች ስላስከፊው ጦርነትና ከተያዙ በኋላ በመከላከያ ሰራዊቱ ስል እየተደረገላቸው ስላዩት አስተያየትም ለየቅል ስለመሆኑ አስረድቷል። ለቤተሰቡ የመጀመሪያ ልጅ እንደሆነች የምትናገረው አጸደ ወልደ ሚካኤል ለህዋት አላማ ሲባል በርካታ የትግራይ ክልል ወጣቶች ማለቃቸውን ተናግራለች። የ16 ዓመቷ ወጣት መራይት ግደይም ስልጠና ወስዳ መግባቷን ገልጻ በነበረው ጦርነት አስቸጋሪ ጊዜን እንዳሳለፈች ታውሳለች። ውጊያው አስከፊ መሆኑን የሚገልጹት እነዚህ ምርኮኞች የአሸባሪ ህዋት አመራሮች ለራሳቸው ስልጣን እንጂ ለትግራይ ህዝብ ሌሎቹም እንዳሉት እንደማያስቡ አስታውቋል። ምርጫ ቦርድ ብልጽግና ፓርቲን አስጠነቀቀ። ፓርቲው በጠቅላላ ጉባኤ በአብላጫ ድምጽ ተመርጠው የነበሩና በሌላ የተካቸውን አባላት እንዲመልስም ቦርዱ አሳስቧል። የወይዘሪት ብርቱካን ሚደቅሳው የኢትዮጵያ ምርጫ ቦርድ በፓርቲው በጉባኤ የተመረጡ የማዕከላዊ ኮሚቴ አባላት ዝርዝር የቦርዱ ታዛቢዎች በወቅቱ የምርጫ ውጤት ሲገለጽ መዝግበው ካቀረቡት ዝርዝር ጋር ልዩነት መኖሩን አረጋግጦ የማዕከላዊ ኮሚቴ አባላቱ ቦርዱ ምርጫውን ሲታዘቡ መዝግቦ የያዛቸው መሆናቸውን በመጨረሻ የወሰነ ሲሆንም ስም ዝርዝራቸው ከውሳኔ ጋር አያይዞ ልኳል ሲልም አስታውቋል። ይሁን እንጂ የቁጥጥርና ኢንስፔክሽን ኮሚሽን አባላት በተመለከተ ተመርጧል ተብሎ የተላኩት አባላት ግን ግልጽ፣ ነጻና ፍትሐዊ በሆነ በሚስጥር በሚሰጥ ድምፅ ያልተመረጡ እንዲሁም በፓርቲው መተዳደሪያ ደንብን ያላሟሉ ስለሆኑ ጠቅላላ ጉባኤው ድምፅ ሰጥቶ የመረጣቸው ሳይሆኑ ለጠቅላላ ጉባኤው ስም ዝርዝራቸው ለጉባኤው የተገለጸ መሆኑን ጠቅላላ ጉባኤው በታዘቡት የቦርድ ታዛቢዎች ስለተረጋገጠ በአራት ወራት ጊዜ ውስጥ አስቸኳይ ጠቅላላ ጉባኤ በመጥራት የቁጥጥርና ኢንስፔክሽን ኮሚሽን አባላት ምርጫ እንዲያደርግ ሲል ብልጽግናን ምርጫ ቦርድ አስጠንቅቋል። ይህም አይሆን ከሆነ ግን ቦርዱ በፓርቲው ላይ አስፈላጊውን የህግ እርምጃ እንደሚወስድም አስጠንቅቋል። የፓርቲውን ህገ ደንብ አስመልክቶ የጉባኤ አዘገጃጀት ኮሚቴን አስመልክቶም የቁጥጥርና ኢንስፔክሽን ጉባኤ አባላት አመራረጥና ስብጥርንም በተያያዘ የጠቅላላ ጉባኤ ተሳታፊዎች ዝቅተኛ ቁጥርን አስመልክቶና የፓርቲው ፕሬዚዳንትና ምክትል ፕሬዚዳንት አመራረጥና እጩነት ሂደትን አስመልክቶ በመተዳደሪያ ደንቡ ላይ ማሻሻያዎች በማድረግ እንዲያሳውቅ ውሳኔ ያሳለፈው ብሔራዊ ምርጫ ቦርድ ፓርቲውን ወክለው ለምርጫ የሚሳተፉ አባላት እጩነት ሂደትን አስመልክቶም መመሪያ ይወጣል በሚለው የህገ ደንቡ አንቀጽ መሰረት መመሪያ እንዲወጣና ለቦርዱ እንዲያቀርብም ፓርቲውን አሳስቧል።
በድብቅ የሚሰሩ ኃይሎች በኢትዮጵያ ሉዓላዊነት ህልውና ላይ ጥቃት ከፍቷል ሲሉ አንድ የብልጽግና ባለስልጣን ተናገሩ። በድብቅ የሚሰሩ ኃይሎች በኢትዮጵያ ሉዓላዊነትና ህልውና ላይ ጥቃት ከፍቷል ሲሉ የተናገሩት በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ናቸው። አምባሳደሩ አሸባሪው ህዋት የኢትዮጵያ ለማትን ከማይፈልጉ የረጅም ጊዜ ጠላቶች የጦር መሳሪያ ድጋፍም ያገኘ ነው ብሏል። በህዋት አማካኝነት የተጀመረው ጦርነት አንድ ቡድን ብቻውን የጋረጠው ፈተና ብቻ ተደርጎ መታየት የለበትም። ይልቁንም በድብቅ የሚሰሩ አካላት በኢትዮጵያ ሉዓላዊነት ህልውና ላይ የከፈቱ ጥቃት ነው ሲሉም አምባሳደር ስለሺ በትዊተር ገጻቸው ባሳፈሩት መልእክት ገልጿል። የኢትዮጵያ ለማት የማይፈልጉ የረጅም ጊዜ ጠላቶች የሽብር ቡድኑን በጦር መሳሪያ እየደገፉ መሆኑንም አመላክቷል። ኢትዮጵያን የተቃጣባቸውን ጥቃት በጋራ መከላከል ይገባቸዋልም ነው ያሉት አምባሳደሩ። ዛሬ በማህበራዊ ትስስር ገጽ ሲዘዋወር የቆየው መረጃ እጅጉኑ አነጋጋሪ ሆኗል። ያጋሮ ከተማ አስተዳደር በጠቅላይ ሚኒስትር አብይ አህመድ ምስል የተቀረጸ አውልትን ማቆሙም ነው አነጋጋሪ ሆነው። ያገሪቱ የአንድነትና የነጻነት ተምሳሌት የሆነው ያጋሮ ከተማ አስተዳደር ነዋሪዎች አሸንፈን እናሸነፋለን ሲሉም መልእክታቸውን አስተላልፏል። ያጋሮ ከተማ አስተዳደር ነዋሪዎች ያገራችንን ነጻነት ለማስጠበቅ እንቅስቃሴውን ለማድረግም የዶክተር አብይ አህመድን ፎቶ ተክለዋል ያለው የከተማ አስተዳደሩ ይህ ምስልም የሀገራችንን አንድነት በምልክትነት የሚያሳይ ነው ብሎታል። የአውልቱን መቆም የሀገራችንን ነጻነት ለማስጠበቅ የሚያስፈልገውን መስዋዕትነት ሁሉ እንድንከፍልም ያስደርገናል ሲሉም ገልጿል። የዚህን ሀውልት ምረቃ ስነ ስርዓት ላይ የተገኙት የከተማው ከንቲባ አቶ ናፊዝ መሐመድም አጋሮ የጀግኖች ሀገር ናት ብሏል። በኢትዮጵያና በአፍሪካ የሰላም ተምሳሌት የሆኑትን ጠቅላይ ሚኒስትር አብይ አህመድን እንይዛለን፣ ሀገሪቱንም እናበለጽጋለን፣ የሀገራችንን ነጻነት ለማስጠበቅ አስፈላጊውን መስዋዕትነት ሁሉ እንከፍላለን የሚል መልእክትም በሀውልቱ ምረቃት ወቅት ተላልፏል። ይህንን ምስል በሚመለከትም በማህበራዊ ሚዲያ ትስስር ገጾች ላይ በርካታ አስተያየቶች እየተሰነዘሩ ይገኛል። በጉራጌ ዞን በተፈጠረው የጸጥታ ስጋት በስር ላይ የሚገኙት ከፍተኛ የሥራ አመራሮች ካላፊነታቸው እንዲነሱ ተደረገ። በጉራጌ ዞን በክልልነት የመደራጀት ጥያቄን ተከትሎ በተነሳው የጸጥታ ስጋት እጃቸው አለበት በሚል በስር ላይ የሚገኙት በተለያየ የመንግስት መስሪያ ቤቶች ውስጥ ባላፊነት የሚገኙ አመራሮች ካላፊነታቸው እንዲነሱ መደረጉም ታውቋል። በጉራጌ ዞን አስተዳደር በአቶ መሐመድ ጀማል የተጻፈ ነው የተባለለት ደብዳቤ ላይ የሰላምና ጸጥታ መምሪያ ኃላፊ፣ የኢንተርፕራይዝና የስራ ዕድል ፈጠራ ኃላፊን ጨምሮ 6 የዞኑ አመራሮች ካላፊነታቸው እንዲነሱ ተደርጓልም ነው የተባለው። ይህን በተመለከተ ግን ከዞኑ አስተዳደር ዝርዝር የተባለ ነገር የለም። አመራሮቹ እስካሁን በስር ላይ እንደሚገኙም ምንጮች አስታውቋል። ከክልሉ አደረጃጀት ጥያቄ ጋር በተያያዘ በአካባቢው በነበረው በቤት ውስጥ የመቀመጥና የንግድ ተቋማት እንዲዘጉ መደረጋቸውን ተከትሎ እጃቸው አለበት በሚል ተጠርጥረው በስር ላይ የሚገኙት ኃላፊዎች አቶ መስፍን ተካ የሰላምና ጸጥታ መምሪያ ኃላፊ፣ አቶ አበባ አመርጋ የኢንተርፕራይዝ ና ስራ ዕድል ፈጠራ መምሪያ ኃላፊ፣ አቶ ሚኖር ሀያቱ የፋይናንስ መምሪያ ኃላፊ፣ አቶ ሸምሱ አማን የጤና መምሪያ ኃላፊ፣ አቶ አለማየሁ ገብረ መስቀል ደግሞ የዞኑ ረዳት የመንግስት ተጠሪ፣ እንዲሁም አቶ መብራቴ ወልደ ማርያም የመንግስት ኮሚኒኬሽን መምሪያ ኃላፊ መሆናቸውም በደብዳቤው ላይ ተገልጿል። አስተዳዳሪው ባነሷቸው ኃላፊዎች ቦታ ሌላ ሹመት ስለመስጠታቸው ግን የታወቀ ነገር የለም። በገዢው መንግስት አማካኝነት ቀርቦ የነበረውን የክላስተር መዋቀርን በመቃወም በዞኑ ምክር ቤት በክልል የመደራጀት ውሳኔን አሳልፎ የነበረው የጉራጌ ዞን የፌዴሬሽን ምክር ቤት በቅርቡ ባደረገው አስቸኳይ ስብሰባ ዞኑ ባለበት በደቡብ ክልል ስር እንዲቀጥል መወሰኑ አይዘነጋም። በጅቡቲ የኢትዮጵያ ኤምባሲ 767 ኢትዮጵያውያን ስደተኞችን ህይወት ከባህር መታደጌን እወቁልኝ ብሏል። አደገኛ ከሆነ የህገ ወጥ የሰዎች አዘዋዋሪ ሰዋራ መረብ አደገኞች ተርፈው የከፋ አደጋ ወደሚደርስበት የጅቡቲ የባህር ላይ ጉዞ የሚያደርጉ ኢትዮጵያን ስደተኞች ህይወትን ለመታደግ ኤምባሲው ባለፉት 7 ወራት ብቻ 767 ስደተኞችን ማትረፍ ችያለውም ነው ያለው። የጅቡቲ የባህር ዳርቻ ጥበቃ ኃይልና ብሔራዊ ባህር ኃይል ጳጉሜ 5 ቀን 2014 በጅቡቲ የኦቦክ ክልላዊ መስተዳደር ራስ በር ከተባለው አካባቢ በመነሳት 196 ኢትዮጵያን ፍልሰተኞችን አሳፍራ ወደ የመን የምትጓዝ ህገወጥ የሰዎች አዘዋዋሪ ጀልባን መያዙን ገልጿል። ከ196ቱ መካከል 29ኙ ሴቶች ሲሆኑ በጅቡቲ የኢትዮጵያ ኤምባሲ ለስደተኞቹ አስፈላጊውን ድጋፍና ክትትል በማድረግ ዜጎችን ወደ አገራቸው እንዲገቡም አድርጓል ነው የተባለው። በተጨማሪም 3 የውጭ ዜጎችና አንድ ኢትዮጵያዊ በህገወጥ የሰዎች አዘዋዋሪነት ተጠርጥረው ለፍርድ
መቅረባቸውን ማስተዋቋል። ኢትዮጵያን ስደተኞች ጎት ጀልባዎችን በመጠቀም ከየመን ወደ ጅቡቲ እንዲሁም ከጅቡቲ ወደ የመን የሚያደርጉት ጉዞ በጅቡቲ የባህር ጠረፍ ክልል ተደጋጋሚ የጀልባ መገልበጥ አደጋዎች እያደረሱ በርካታ ዜጎችንም ለልፈት እየዳረጉ ነው ተብሏል። ውድ ያንዳፍታ ቤተሰቦች ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።